ከቤት ነው እንዲበዙ ይመጣሽ? ኦ ብቴ ፋዘር ደረሰኝ ካላሳየሽኝ ብሎ ጭቅጭቅ አርጎ ሊገለኝ እንትር ቤት ክፍያ። ለምን አትሳዩም ታዲያ? አልከፈልኩም። አጠፋሁት። ምሻል እንዴ? አባ ጓደኛዬን ስታወቃት እንዴት ነሽ? ደህና እንዴት ነው? የትምህርት ቤት ጓደኛሽ ነች? አይ ድሮ አብረን ነበር ነው አሁን ተለያይተናል። አረ አንቺ ምንድን ነው ተጠኙ? የቀን የምማረው ቢዝነስ ማኔጅመንት እማራለሁ። የማታ ደግሞ አጭር ኮርስ ውስጥ አለ። ኦሽ ለዚችም እኮ ነግሬያት ነበር የማታ አጭር ኮርስ ላስተምርሽ ብያት ነበር። እምቢ አለች። አይ አባ እኔ እኮ ስለሚጋጭብኝ ነው ለዛ። እንዴ ለምን ይጋጭብሻል? አሁን የራሴ ፕሮግራም አለኝ እንዳይጋጭብኝ ማለት የቀንና የማታው ማጠናበት የራሴ ስኬጁል አለኝ። ሰማሽልኝ የሰው ልጅ ምን እንደሚያወራ? አንቺ ብቻ 23 ስልክሽን ጎርጉሪ፣ ቪዲዮ ስሪ። ፋዘር ልክ ናቸው በጣም። ከሪሊን በእናትሽ እንደው እኔ ልሂድ። ዘሮ መናሹን ለቅሶ ደርሼ መምጣት እኮ ነው። እኛማ ደርሰናት መጣን እኮ ምስኪን። ዛሬ ማን ይታማ ማን ይቦጨቅ? መዝገቡን ይዘሻል? አንቺ ደግሞ ለቅሶ ቤትም መዝገብ ይዤ ልዞር እንዴ? ነገሩ እዚህ ምናምን አይጠፋም። የእህትዮ ነገር አልገረማችሁ? አንድም ባ እንኳን ወጣት እኮ አንድም ባ። እኔ ገረመኝ ባለ እድልተኞቹ። የምሳ ሰዓቱን አሳልፈው እናቴ 8 ሰዓት ላይ ምሳ ቀረቡ። እኔም ማሌዳፍን ብዬ ቁጭ ብዬ ጠብቄ ምሳዬን በለው። ደግሞ እንደዛ ሞኩ ቆይቶ የሚጣፍጥ ይኸውልሽ ብጭጭጭ አለ። ምስሩ ደግሞ ድንጋይ ብቻ እንዲየለቀምኩ ነው ያለው እንዲየለቀምኩ። አንቺና ሆድሽ እንደው እናንተ የዓለም ልጅ ሆዷ ከፍ አለብኝ። አይኔ ይሁን አይሁን እንጃ፣ ግን ያው እንግዲህ ግምት ነው። ኧረ እባክሽ እሺ፣ አባቱ ማን ነው? እኔ እንግዲህ እስካሁን አየኋት ከአንቺ ልጅ ጋርና ከዮሐንስ ጋር ነው። ከኔ ልጅ ጋር ትሆናለች እንዴ? እንግዲህ ከሁለት አንዱ ነው የሚሆነው። የእኔ ልጅማ ሲያልፍ የማይነካከው ደግሞ ከአለም ልጅ ጋር እንደፈረደበት ዋሻውን ዝጋበት። ተፈጥሮዩ ሃይል ወል ወሕማቅ ተፈጥሮዩ እዚ ኖ ኖ ኖ ኖ ቲክቶከሮች አሁንም በዛች አንድ ደቂቃ ፕላትፎርም ተጠቅማችሁ ቫይኗንም ሊፕሲንጓንም ዘፈኗንም ቀልዷንም እየሰራችሁ ያላችሁት አሁንም በዛች በአንድ ደቂቃ ነው ወይስ የተቀየረ ነገር አለ ቲክቶክ ላይ? ይቅርታ አርጉልኝ፣ ከቲክቶኩ ብዙም ርቅ ያለው እንዲህ ትላልቅ ሾዎች ላይ ተገኝቼ ሀሳብ አስተያየቴን ከመሰንዘር ባሻገር ብዙም ቲክቶክ ላይ እንደ አሁንም ድረስ ግን እንደዚሁ በቃ ትራይፓዳቸውን ይዘው እቃቸውን ይዘው እንደ ቲክቶክ ለመስራት ተፍተፍ በትበት በሉ በቃ ተፍተፍ አስፈላጊና መሰረታዊ ነገር በአንድ ደቂቃ ፕላትፎርም ተጠቅሜ እኔ ዴቫ ከሴሌብሪቲዎች ተርታ ተሰልፌ ዛሬ ሄሎ አቤት ይቻላል፣ ይደረሳል፣ መንገዱን ቀድጄዋለሁ፣ መንገዱን ከፍቼዋለሁ። በአንድ ደቂቃ ፕላትፎርም ተጠቅማችሁ ዓለምን ማሽከርከር እንደሚቻል አረጋግጫለሁ። በተቀደደ በር መግባት ይከብዳል? አይከብድም። እንዴት ነሽ? ሰላም ነው? ሰዋጨብቼ ምን ልይ? እንዴት ነሽ? የሆነ ቦታ የማቅሽ መሰለኝ። ፊትሽ አዲስ አልሆነብኝ። 10 ብር ላይ ሰፌድ ይዛ ያለችው ልጅ አንቺ ነሽ እንዴ? በጣም ነው ደግሞ የሚያምርብሽ አለባበስሽ። ቢጫ ጠጅ ትወጃለሽ መስላለሁ።
አመስኝ ግንባርሽ አካባቢ አመስኝ ለተጃ አመስኝ እንደነው ጆሮ ጌጥ ሹል ያምራል አንቺ በጣም ቆንጆ ነሽ እነት አንቺ የሲሚንቶ ወረቀት ራሱ ብለብሽ ያምርብሻል ምን የሲሚንቶ ወረቀት ራሱ ብለብሽ ያምርብሻል ባይዘው አቅሻለሁ ልበል ከዚህ በፊት ባይኒውን ባፊንጫ የሆነ ቦታ አቅሻለሁ እየጠቀኝ የሆነ ጊዜ ሜክሲኮ ጋር አስነጠሰሻል 7 ሰዓት ላይ ቦነስ ቀለኛ ነው ወይ እን ድምጽማቀው መሰለኝ በጣም ሬዲዮ ላይ የዞትር ደዋይንሽ मेरे मां-बाप के हम दो बेटे हैं एक मर भी गया तो कोई बात नहीं ዛሬ መጣሁት የፍቅር አጋር ለማግኘት ነው የሞደ ወንድ ላይክ ቀይ ወንድ ኢማም ማይኮራ ስራው ማይመር ጥቁር እንዳልሁትም ወፍራም እንዳልሁትም እና ጉረኛው እንዳልሁት Esto es para reventar la discoteca. Tú mueves la chapa. Tú le das abajo. Tú eres ratata. Cuando ella mueve la chapa, el piso lo trapea, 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 trapea. ሚስቴ እኔ ላይ ነው የምትቀመጠው አይደለም እንደዚህ ምናምን እናማየና አባ የርግጠኛ ነኝ መብራት አብርቶ ያቆም የማየንገላ አባ ያቆም በፈለከው አስይዘኝ አቆም መብራት አጥፍተው ነው የሚሻገሩት የነበረው በታሪክ አቆም ገለዋል ምን ይሁንም ነጭውን ጥቁሩን እስካቦኛ የሚያቀው ታሪክ የለም በዳበሳ በንንጃ ሂሳብ ነበር የሚጫወተው አባዬ ይዋሻው አረል ጊዜ ግን ይቀየራል አሁን እኔ መብራት አጥፋ በተለይ ሚስቴ እፈታታለ እመቤቴ መስክረኝ ትሄዳለች አይቼ በደንብ እንዴ እንዴ ነው አላህ ደስ ብዬ ነው መገባ ዘመኑ ተቀይሯል ጨለማ አርጋ ያዙ ልቀቁኝ ብትይ ባናትሽ ተተከይ ነው የሚልሽ ወንድ በቃ ዘመኑ ተቀይሯል Something drop slowly arch your back sink it in and arch your back take your time and arch your back no get ready to start the tick tock listen from a countdown before your tick tock when me say 12 tick like a clock follow instructions this around one TikTokeroch አሁንም በዛች አንድ ደቂቃ ፕላትፎርም ተጠቅማችሁ ቫይኑንም ሊፕሲንጉንም ዘፈኑንም ቀልዱንም እየሰራችሁ ያላችሁ ታሁን አሁንም በዛች በዛች በአንድ ደቂቃ ነው ወይስ የተቀየረ ነገር አለ TikTok ላይ ይቅርታ አርጉልኝ ከTikTokው ብዙም ርቅ ያለው እንዴ ተላልክ ሾዎች ላይ ተገኝቼ ሐሳብ አስተያየቴን ከመሰንዘር ባሻገር ብዙም TikTok ላይ እንደ አሁንም ድረስ ግን እንደዚሁ በቃ ትራይፓዳቸው ይዘው ቃቸው ይዘው እንደ TikTok ለመስራት ተፈተፈ በተበት ባሉ በቃ ተፈተፈ በተበት አስፈላጊና መሰረታዊ ነገር በአንድ ደቂቃ ፕላትፎርም ተጠቅመ እኔ ዴቫ ከሴሌብሪቲዎች ተርታ ተሰልፈ ዛሬ ሄሎ አቤት አቤት ይቻላል ይደረሳል መንገዱን ቀድጨዋል መንገዱን ከፍጨዋል በአንድ ደቂቃ ፕላትፎርም ተጠቅማችሁ ዓለምን ማሽከርከር እንደሚቻል አረጋግጫለሁ በተቀደደ በር መግባት ይከብዳል አይከብድም እንዴት ነሽ ሰላም ሰዋጨብቲ ምንድነው እንዴት ነሽ የሆነ ቦታ የማቅሽ መሰለኝ ፊትሽ አዲስ አሎ ነበኝ አስር ብር ላይ ሰፌድ ይዛ ያለችው ልጅ አንቺ ነሽ እንዴ በጣም ነው ደሞ የሚያምርብሽ አለባበስሽ ቢጫ ጠጅቶጃለሽ መስላል አመስኝ ግንባርሽ አካባቢ አመስኝ ለተጃ አመስኝ እንዴ ነው ጆሮ ጌጥ ሹል ያምራል አንቺ በጣም ቆንጆ ነሽ እነት አንቺ የሲሚንቶ ወረቀት ራሱ ብለብሽ ያምርብሻል ምን የሲሚንቶ ወረቀት ራሱ ብለብሽ ያምርብሻል ባይዘው አቅሻለሁ ልበል ከዚህ በፊት ባይኒውን ባፊንጫ የሆነ ቦታ አቅሻለሁ እየጠቀኝ የሆነ ጊዜ ሜክሲኮ ጋር አስነጠሰሻል 7 ሰዓት ላይ ቦነስ ቀለኛ ነው ወይ እን ድምጽማቀው መሰለኝ በጣም ሬዲዮ ላይ የዞትር ደዋይንሽ ሜሬ ማባብ ከ ሀም ዶ ቤቴ
एक मर भी गया तो कोई बात नहीं। ዛሬ መጣሁት የፍቅር አጋጣሚ ነው። የሞደ ወንድ ላይክ ቀይ ወንድ ኢማም ማይኮራ ስራው ማይመር ጥቁር ወንድ አሉትም ወፍራም ወንድ አሉትም እና ጉረኛው እንዳሉት Esto es para reventar la discoteca. Tú mueves la chapa. Tú le das abajo. Tú eres ratata. Cuando ella mueve la chapa, el piso lo trapea, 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 trapea. ሚስቴ እኔ ላይ ነው የምትቀመጠው አይደለም እንደዚህ ምናምን እናማየና አባዬ እርግጠኛ ነኝ መብራት አብርቶ አያውቁም የማየን ገላ አባዬ አያውቁም በፈለከው አስይዘኝ አያውቁም መብራት አጥፍተው ነው የሚሻገሩት የነበረው በታሪክ አያውቁም ገለዋል ምን ይሁንም ነጭውን ጥቁሩን እስካቦኛ የሚያውቀው ታሪክ የለም በዳበሳ በኒንጃ ሂሳብ ነበር የሚጫወተው አባዬ ይዋሻው አይደለም ጊዜ ግን ይቀየራል አሁን እኔ መብራት አጥፋ በተለይ ሚስቴ እፈታታለሁ እመቤቴ መስክረኝ ትሄዳለች አይቼ በደንብ እንዴ እንዴ ነው አላህ ደስ ብዬ ነው የምገባው ዘመኑ ተቀይሯል ጨለማ አርጋ ያዙ ልቀቁኝ ብትይ ባናትሽ ተተከይ ነው የሚልሽ ወንድ በቃ ዘመኑ ተቀይሯል Adam, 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 Adam.